እንዲሁም ደግሞ ኒኮላስ ፔፔ ማክስ ግሪደል እንዲሁም ፎፎና የአጥቂውን ስፍራ ይመራሉ ተብሎ ይጠበቃል። በአሁኑ ሰዓት ጨዋታው ጀምሯል። የኢትዮጵያ ብሔራዊ ቡድን ነው ጨዋታውን የጀመረው። ወደ ኋላ መልሶ በጨዋታው ቀጥሏል። ግራድል መታ ሰመተ ኳስ አው አብል ማሞ ከጨዋታው ጥመስላል። ነገር ግን የማል ዳኛው ያጽድቀው አጽድቀውታል። የመጀመሪያ ጎል አይቨርኮስ ብሔራዊ ቡድን አስቆጥ እንደገና ይሁን እንዳሻው ማል ሜዳ ላይ እሷ ሸምቷል። ሆኖም ግብ ጠባቂ አለን ሱራፌል መታ። ሱራፌል ዳኛቸው በ17ኛው ደቂቃ ለኢትዮጵያ ብሔራዊ ቡድን ጎል አስቆጠረ። የፋሲል ከነማው ያምባይ አዲስ ግዳይ እሽመልስ ተሸንፏል። በአንጻር 3 ጊዜ አሸንፏል። በቀይ መስመር ሽመልስ በቀለ ሁለተኛውን ጎል ለኢትዮጵያ ብሔራዊ ቡድን አስቆጥሯል። ሽመልስ በቀለ የኢትዮጵያ ብሔራዊ ቡድን ለ2021 ካሜሩን አፍሪካ